بسم الله الرحمن الرحيم. الحمد لله حمدا يوافي نعمه ويكافئ مزيده. الحمد لله حمدا طيبا مباركا فيه كما يحب ربنا ويرضى. وأشهد أن لا إله إلا أنت عز جارك وجل ثناؤك وتقدست أسماؤك، وفي السماء ملكك وفي الأرض سلطانك وفي البحر عظمتك وفي النار سطوتك وعذابك لمن أشرك معك وخالف أمرك، وفي الجنة رضوانك ونعيمك لمن آمن بك وتوكل عليك. وأشهد أن محمدا عبد الله ورسوله وحبيبه وصفيه ومختاره من خلقه وخليله، أزكى البشرية ومعلم الإنسانية ومدكدك الكيان الوثنية. أشهد أنه بلغ الرسالة وأدى الأمانة ونصح للأمة وكشف الله جل وعلا به الغمة، تركنا على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك، صلى الله وسلم عليه وعلى آله وأصحابه وعلى من اهتدى بهديه واستنى بسنته واتبع شريعته ودعا إلى ملته وسلم تسليما كثيرا. أما بعد، أحبابي الكرام، أخواني في الله في مشارق الأرض ومغاربها، أحييكم بتحية الإسلام، تحية أهل الجنة دار السلام، سلام الله عليكم ورحمته وبركاته. ودنا يتكبراتشوه أباتوش إناتوش نزيهم وندموش إنا أهتوش بلا شباتي الله سبحانه وتعالى بركة النازنت له لا تشنم لنا أنتم لنيام يا الله سبحانه وتعالى أزنتي هون اللي نيالكم إن شاء الله تعالى. عندما توقوت الله سبحانه وتعالى بقرآن لا يذكر فإن الذكرى تنفع المؤمنين لا أستاوس يانتن ما أستاوس مؤمنو چني تقمات شوال النايل سلزي إن شاء الله تعالى أهم بتوسنج دقيقة تنش የማስተውሰው ነገር ይኖራል። ብዙዎቻችን የረሳነው የዘነጋነውና በተለይ መልካም ስራም እየሰራን አላህ Subhanahu Wa Ta'ala ዘንድ ግን የሚያስቆጣ ለአደጋ ሊዳርግ የሚችል ሩበማ አላህ Subhanahu Wa Ta'ala ለርግማን ሊዳርገን የሚችል ጉዳያቶችና ያለን በወንድሞች ላይ እሱ ምንድነው ዝምድናን መቁረጥ ነው። ዝምድናን መቁረጥ በእስላም ምን ያህል አደጋ እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም ያስጠነቀቁት ከባድ የሆነ ነገር እንደሆነ ነው። ዝምድናን የሚቆርጥ ሰው ጀነት የሚባለውን ፍስሐና ደስታ የተሞላባት አገር ያገኝ እንደማይችል نبي صلى الله عليه وسلم استمرونا. فلذلك بتلي بتلي بهون ساعات يالناو بتام يمياسازنو ولا جچاچو غرا يميطالو قطر صفر يليلاچو سوچال لجوچ هونو ولا جوچاچوون بمزنگات اباتوچاچوون بمزنگات ወንድሞቻቸውን በመዘንጋት አወል ሶፍ ታገኛቸዋለ ሲሰግድ ሲጾም ሲቀራ لكن نسأل الله السلامة والعافية ይሄ ዝምድና የሚባለው ነገር ምንም ነገር የማይመስላቸው ሰዎች ይታያሉ። النبي صلى الله عليه وسلم يقول لا يدخل الجنة قاطع الرحم ዝምድናን የሚቆርጥ የሆነ ሰው እኮ ጀነት አይገባም ይላሉ النبي صلى الله عليه وسلم። እንግዲህ እስኪ እህቶቼና ወንድሞቼ ይሄንን ነገር ልብ ብለን እናስበው። ስንቶቻችንን ከቤተሰቦቻችን ጋራ የተቆራረጥ ነው? ስንቶቻችንን ከወንድሞቻችን ጋራ የተቆራረጥ ነው? አንዳንዶቹማ ለማቀራረብ ተብሎ ከወንድምና ከእህት ጋር ለማስማማት በሚጣርበት ጊዜ ከእገሌ ጋር ከመስማማ ሀያቴ እንደዚሁ መኖር መርጣለሁ ይላል። يا اخي هيكو نبي صلى الله عليه وسلم ادغانو بلوال
አላሁ ስብሓነሁ ወተዓላ ደግሞ በቁርአን የረገመው ነው ዝምድናን የቆረጠ ሰው። ስለዚህ ይህ አደጋ ነው ስትለው፣ በዚህ ምክንያትማ ጀሃነም ምገባ ከሆነ ልግባ የሚል ቁጥር ስፍር የለው። ፈሀል ዐሰይቱም ኢን ተወለይቱም አን ቱፍሲዱ ፊል አርዲ ወቱቀጢዑ አርሓመኩም ኡላኢከ አለዚነ ለዓነሁሙላህ። እንዙር ሱብሓነላህ፣ እንደነዚህ አይነቶች ዝምድና የሚቆርጡ የሆኑ ሰዎች እኮ የአላህ ስብሓነሁ ወተዓላ ርግማን ጭቡ የወረደባቸው ናቸው ይላል። ኡላኢከ አለዚነ ለዓነሁሙላሁ ፈአሰመሁም ወአዕማ አብሳረሁም ይላል አላህ። እንግዲህ ዝምድናን መቁረጥ የሚባለውን ምን ያህል አደጋ እንደሆነ በኢስላም በሰፊ የተገለጸለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊሞች ሆኖ በአጋጣሚ የሆነ ነገር ተፈጥሮባቸው የተጋጩ ከሆነ በዚህ መካከል ሰው ነውና ስሜቱን መቆጣጠር ሊያቅተው ስለሚችል ገፋ ከተባለ ሶስት ቀን ብቻ ነው እድል የሰጡት። በጣም የተቆጣ የተናደደ ራሱን መቆጣጠር ያቃተው ሰው ከሆነ ለሶስት ቀን ብቻ ነው ሩክሳ የተሰጠው። ከሶስት ቀን በኋላ ግን በፍጹም አይፈቀድም በኢስላም። ብዙዎቻችን ወንድሞች ግን ወላሂ በማትረባ ዱንያ ጭራሽ ተቆራርጠው የሚኖሩ ሰዎች ቁጥር ስፍር የላቸውም። ስለዚህ ወንድሜም እህቴም ይህንን ነገር የምትሰሙ ያላችሁ ዝም ብሎ ተራ ወሬ ሳይሆን የአላሁ ስብሓነሁ ወተዓላ ቃልና እንደዚሁም የነቢዩ ሰለላሁ ዐለይሂ ወሰለም ቃል ያለበት ጉዳይ ነው። ዝምድናን መቁረጥ አደጋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዘመድ ዝምድናን የሚቆርጥ ሰው ጀነት አይገባም፣ በግልጽ ቋንቋ ነው ያስቀመጡት። ላ የድኹለ ልጀና ቃጢዑ ራሒም፣ ዝምድናን የሚቆርጥ ሰው ጀነት አይገባም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ብዙዎቻችን ልንሰግድ፣ ልንጾም፣ ልንቀራ እንችላለን። በዚህ ምክንያት ግን አላሁ ስብሓነሁ ወተዓላ ከራሕመቱ ሊያርቀን ይችላል። ስለዚህ ብዙዎቻችን ራሳችንን ልናሸንፍ ይገባል። ወልካዚሚን አልገይዛ ወልዓፊን አን ናስ ወላሁ ዩሕቡ ልሙሕሲኒን ነው የሚለው አላህ። የበደለህን ይቅር በለው ነው የሚለው ቁርአን። ወልካዚሚን አልገይዝ ምን ማለት ነው? ቁጭትህን መዋጥ ማለት እኮ ነው። ወልዓፊን አን ናስ ለሰዎች ደግሞ ይቅር የሚሉ ናቸው። ወላሁ ዩሕቡ ልሙሕሲኒን አላሁ ስብሓነሁ ወተዓላ መልካም የሚሰሩት ሰዎችን ይወዳቸዋል። የአላህ ውዴታ የሚያገኝ ሰው ይቅር ያለው ከሆነ ታዲያ ቤተሰቦቻችን፣ እናቶቻችን፣ አባቶቻችን እንዳውም አንዳንዶችማ አባቱ የሞተ ጊዜ እናቱን ከቤት የሚያባርር ሰው ሰማን። ለምንድን ነው የሚያባርረው? ያንን ቤት ለመውረስ ስለሚፈልግ። ነስአሉላህ አሰላመተ ወልዓፊያ። እናቱን አባርሮ የመጣ ሰው አለ። በል ክስ ላይ የሚያቀርቡም አሉ። ወንድምና እህት ይጓተታሉ። በማይረባ በሚራስ ተብሎ በገንዘብ ተብሎ ይናቆራሉ። ለየትኛው ሀያት ነው? ምን ያህል ጊዜ ልንኖር ነው? በዚህ ዱንያ ላይ እኮ መኖር የምንችለው በጣም ረዥም ጊዜ ከተባለ ነቢዩ ሰለላሁ ዐለይሂ ወሰለም እንደገለጹት አዕማሩ ኡመቲ ማ በይነ ስቲነ ወሰብዒን ወቀሊሉን መን የተጃወዝሃ። 60ና 70 ነው በጣም ረዥም እድሜ ያላቸው የሚባሉ። ለየትኛው ሀያት ነው የምንናቆረው? አንዳንዶቹ ደግሞ የላቸውም እንዳይባሉ ጭራሽ 2-3 ዕማር አለው የተባለ ወንድሙ እህቱ እየተቸገሩ እየተራቡ እየተጠሙ ዝምድናን የማይቀጥል ሰዋል። አይነ ኢስላሙና ኢዘን። እስልምና እኮ ለሙስሊሞች ለወንድምህ የራስ ቤተሰብ ሳይሆን ለካህዲያንም ጭምር ከኢስላም ውጭ ለሆኑ ሰዎች እንኳን ሲራቡ ሲጠሙ ሲቸገሩ ሙሳሊሚን እስከሆኑ ድረስ ማብላት ማጠጣትና መርዳት አላህ ዘንድ ያስወድዳል ነው የሚለው። ላ የንሃኩም አላሁ አን አለዚነ ለም ዩቃትሉኩም ፊ ዲን ወለም ዩኽርጁኩም ምን ዲያሪኩም አን ተበሩሁም ወትቅሲጡ ኢለይህም ኢነ አላህ ዩሕቡ ልሙቅሲጢን ይላል አላህ። ሱብሓነላህ። ፈከይፈ ኢዛ ካነ አኻክ፣ ወንድምህ ከሆነ ቤተሰብህ ከሆነ ዘመድህ ከሆነማ ምን ያህል ነው በኢስላም ደረጃ ያለው? ምናልባት ደግሞ አንተ አምሮብህ ተመቻችቶልህ ወንድምህ እየተራበ እየተጠማ ከሆነ ደግሞ ይሄ ደግሞ አደጋ ነው። ስለዚህ ለምንድን ነው የምንኮራረፈው? ለምንድን ነው የምንጣላው? ሰዎች ነን። በተወሰነ ደረጃ ነፍኽ አድርጎብን ሸይጣን ልንጣላ እንችላለን። ግን ለረዥም ጊዜታት እኔም አውቃቸዋለሁ፣ ወላሂ ሰዎች ወንድማማቾች ታላቅና ወንድም ናቸው። ለማስታረቅ ሞክሬ በጭራሽ ከሱ ጋር የምታረቅ ከሆነ ጀሃነም ብገባ ይሻለኛል ብሎ
የተናገረ ወንድም አለ አወል ሶፍ ማይጠፋ እህቶችም አሉ እንደዚሁ እህታማማቾች ናቸው ምንድነው ያጣላችሁ ቢባል ሐቂቃ ለአላህ ብሎ እኮ አይጣላም ለአላህ ዲን ብሎ የሚጣላማ ቢሆን ትልቅ ነገር ነበር من احب لله وابغض لله واعطى لله ومنع لله فقد استكمل الايمان نو ميلوت النبي صلى الله عليه وسلم عند سول الله بلو يميسط كونه لا الله بلو يميكلكل كونه لا الله بلو يميودنا لا الله بلو يميطلا كونه ايمانو مولو نو تبلو يتنغرلت لا الله دين يا الله دين انت دفر بلو مياكورف سو يلم لكن لما ترباوا طنب دنيا النبي صلى الله عليه وسلم طنبنك بلو يجلصوات لو كانت الدنيا تزين عند الله جناح بعوضه ما سقى منها كافرا شربت الماء ይቺ ዱንያ አላህ ዘንድ የትንንክም ፊአል በታመዝን ኑሮ በአላህ የካዱ ሰዎችን አንዲት ጉንጭ ውሃ ባላጠጣቸው ነበር ስለዚህ ዱንያ ቆሻሻ ስለሆነች አላህ يعطيها لمن يحبه ولمن يبغضه ለሚወደውም ይሰጣል ለሚጠላውም ይሰጣል አላህ Subhanahu Ta'ala ዱንያ ነችና ولكن لا يعطي الايمان الا لمن يحبه الله Subhanahu Ta'ala ايمان የሰጠው ሰው አላህን ያመሰገነ ከወንድሞቹ ከቤተሰቦቹ ጋራ ተፋቅሮ መኖር ይገባል እንጂ ከቤተሰቦቹ ጋራ እየተናቆረ ብዙ ሰዎች እና ያያል والله ብዙ ሰዎች እና ያያል በል ከዚህ ወጣ ብዬ ይሆን እንደምሳሌ እንኳን ማቅረብ የሚቻለው ብዙ ወንድሞች አሉ للحج ብዙ ጊዜ ምራራ ነው ትክራራ ነው የሚመላለሱ لكن በሌላ ወገን ስታየው ወንድሙ ሚላስ የሚቀመስ የሌለው ከቤተሰቦቹ ጋር የሚቸገርም እና ያያል እሱ 10 ጊዜ ይመላለሳል ወደ حج ግን ወንድሞቹ ቤተሰቦቹ እህቶቹ ተርበው ተጠምተው ተቸግረው የሚኖሩ ሰዎች አሉ። ለተፋኹር አይደለም የሚመጣው ወደ حج ነብይ صلى الله عليه وسلم الحج مرال حج በእድሜ አንድ ጊዜ ነው አሉ። فما زاد منه فهو تطوع ከዛ በኋላ ለምን ሰራው ስራ ከአላህ Subhanahu Wa Ta'ala ምናገኛው አጅር ምንዳ ይኖረዋል። لكن ሱና ነው የሚሆነው ወንድሞችን መርዳት ወንድሞችን ማገዝ ደግሞ ከዚህ የበለጠ ነው። ስለዚህ በመጀመሪያ ደረጃ የቤተሰቦቻችን ጉዳይ እንድንመልከት ወንድሞቼ ቤተሰቦቻችን በመጀመሪያ አባትና እናትን ልታዩ ይገባል። የአባትና የእናት ጉዳይ ቀንና ሌሊት ሩሃችን እስከሚወጣ ድረስ ኃላፊነታቸው በፍጹም የነሱን ኺድማ መጨረሻ የለውም። ስንሞት ብቻ ነው የምናቆመው። ታዲያ አባቱና እናቱን የተጣላ ሰው ቁጥር ስፍር የለውም። ከናቴ ጋር እኮ ብዙ ዘመናት ነው የተቆራረጥ ነው ይላል እንደ ተፋኹር እንደ ጀግንነት ከአባቴ ጋር ለዘመናት ነው የተጣላን ይላል አንዳንዱማ አባቴ ሚስት ስላገባ ብሎ ጭራሽ ለብዙ ዘመናት የተጣላ ሰው አቃለሁ እኔ አባት መጥቶ ረባክ እስኪ ይልኝ ጉዳይ ያለው እስከዚህ ደረጃ ነው የዘቀጥ ነውኛ እስላምን ያልተረዳ ነው فلذلك ይሄ የዝምድና መቁረጥ የሚባለው ነገር አንደኛ ሪዝቃችንን ይቆርጥብናል ያ ጀማዓ እድሚያችንንም ያሳጥረዋል። ነብዩ ሰለላሁ ዐለይሂ ወሰለም ሪዝቁን ይሰፋለት የፈለገ ሰው እድሜው ሊረዝምለት አላህ ሊባርክለት የፈለገ ሰው ዘመዶቹን ይቀጥል ዝምድናን ይቀጥል ነው ያለው ነብዩ ሰለላሁ ዐለይሂ ወሰለም። እኛ ግን ብዙ ጊዜ ዝምድናን እየቆረጥን ነው ያለነው ጭራሽ ሰላም ማንባባል ቤተሰቦች ነን ያለነው ወንድማማቾች ሆነው እህታማማቾች ሆነው ጨርሶ ሰላምታ የሌላቸው ሰዎች አሉ። ግን ሶላታቸው ማሻአላ ጾማቸው ማሻአላ የታለ ታዲያ የአላህን ህግ እኮ እየቆረጥን ነው ያለነው። አላህ Subhanahu Wa Ta'ala ዝምድናን የሚቆርጠው ይረግመዋል ነው የሚለው። ኡላኢከ الذين لعنهم الله لعنهم الله ابعدهم الله من رحمته ማለት ነው። አላህ Subhanahu Wa Ta'ala የረገማቸው ናቸው እነዚህ ሰዎች። አላህ በአላህ ርግማን ላይ ሆነን እንዴት ነው ሶላታችን የሚስተካከለው? እንዴት ነው ሰደቃችን ተቀባይነት የሚያገኘው? እንዴት ነው ኸይራታችን በሙሉ አላህ Subhanahu Wa Ta'ala ሊረዳንና ሊያግዘን የሚችለው? ስለዚህ በመጀመሪያ ደረጃ የዝምድናን ጉዳይ ልናስብበት ይገባል። ዝምድና አፈዓሰይቱም እንተወለይቱም አንቱፍሲዱ ፊል አርድ ወትቀጥዑ አርሐመኩም ዝምድኛችሁን የምትቆርጡ ይሆናችሁ ይላል አላህ በጣም ያስጠነቅቀናል። ለዚህ አይነት ሰዎች ደግሞ ኡላኢከ ለዐነሁሙላህ አላህ የረገማቸው ናቸው ፈአሰመሁም ወአዕማ አብሳረሁም الله يادنوا قراچو يهونو لبوناچو يزغاباچو يهونو سوتش ناچو يلال سلازي بزي گوداي لاي لنتنقق يگبال لنتنقق يگبال وندموچي هتوچي بيت سوتشاچينن زمدناچينن ننقتل يگبال زاري منالبات ينن نگر يسمان وندموچنا هتوچ
ኢንሻአላሁ ተዓላ ይሄንን ከሰማን በኋላ ቁርአን ከሰማ በኋላ ሰውየው ሐዲስ ከሰማ በኋላ ራሱ መለወጥ ነው ያለበት። እስከዚህ ደረጃ ነው እንዴ ከአላህ ጋር የሚያጣላኝ ብሎ ራሱ ቶሎ ብሎ ደውሎ አሁን አፉ በለኝ ይበል ወንድሙን። ምንም ችግር የለውም እኮ ደውሎ አፉ በለኝ ይበለው፣ ሂደው ይዘይረው፣ ሂደው ይጠይቀው። በዚህ አይነት ሁኔታ ኢንሻአላህ ወደ አላህ ሱብሓነሁ ወተዓላ ልንቀርብ እንችላለን። ብዙዎቻችን ከዘመዶቻችን ከቤተሰቦቻችን ጋር እየተራራቅን ያለነውን ሰዎች አንደኛው ችግራችን ይሄ ነውና ወደ አላህ ሱብሓነሁ ወተዓላ እንመለስ ነው ምለው። እንግዲህ ትንሽ ለማስታወስ ያህል ነው። ከዚህ ቀጥሎ ግን ያው እንደምታውቁት የሁመይራ የቁርአን ድርጅት ዛሬ ኢንሻአላሁ ተዓላ የተለያዩ ዱዓቶችና መሻይኾች እንደሚያቀርብላችሁ ነው። አጋጣሚ ሆኖ ግን ዛሬ በተወሰነ ደረጃ እኔም ፕሮግራሙ ሰፋ ያለ ነው፣ ፕሮግራሙ እስከሚደርስ ድረስ ይችን ለማስታወስ ያህል ብዬ ነበር የመጣሁት። እንግዲህ ኢንሻአላሁ ተዓላ በሰማነው አላሁ ሱብሓነሁ ወተዓላ የምንሰራ ያርገን። ተቀበለላህ ሊ ወለኩም ወጀዐለኒ ወኢያኩም من الذين يستمعون القول فيتبعون أحسنه وبالله التوفيق والله تعالى أعلم وصلى الله على نبينا محمد وعلى آله وصحبه أجمعين السلام عليكم ورحمة الله وبركاته